ጽናት የምትለማመደው ስራ ፍሬ አይኖረውም። ቅዱስ ዮሐንስ አፈወርቅ። በጉዟችን ውስጥ ስለ አንድ ነገር እጅጉን አስባለሁ። ይህም የጽናትን ኃያልነት፣ የጽናትን ዋጋ፣ የጽናትን ፍሬ አሰላስላለሁ። በዚህ ውስጥ ግን ሆዴን ባርባሪ ለው ጀመር። አይኔ ንባን እየሞላ እይታዬን ይጋርዳታል። ብቻ ጥልቅ ሐዘን ይሰማኛል። በጉዟችን ውስጥ የአባቶችን ያገልግሎት ጽናት፣ ኃያልነት፣ ቁርጠኝነት፣ መንፈሳዊነት፣ ትህትና፣ ታላቅ የትውልድ አሻራን አስባለሁ። ቤተ ክርስቲያኔ ሆይ፣ አንቺ የጥበብ ሙዳይ፣ አንቺ ተነበሽ የማታልቂ መጽሐፍ፣ አንቺ ምስጢር፣ አንቺ የጠቢባን መፍለቂያ፣ ምስካየ ኅዙናን፣ አንቺ ስንዱ እመቤት፣ አንቺ ጥልቅ ድርሰት፣ ቤተ ክርስቲያኔ ሆይ በሄድንበት ሁሉ የጸኑ አባት ልጆችሽ ዓለም የሚደመምበት ሥራ ተክለው ሲሄዱብሽ፣ ዛሬም ድረስ ፍሬያቸውን ስናይብሽ በምን አይነት ጽናት ባለው ፍቅርሽ ተነድፈው ይሆን? በዚያ ዘመን የተመሠረተ በዚያ ዘመን የታነጸ እያልን የምንደመምበት ሥራን ሰርተው ሲያልፉ በየትኛው ፍቅርሽ እሳት ተቃጥለው ይሆን? አባቶቻችን እያልን እኛ ልጆቻቸው ስለ እነሱ ስናወራ የእኛ ልጆች አባቶቻችን እያሉ ስለ እኛ ምን ያወሩ ይሆን? ብቻ ይህን ሳስብ ልቋቋሙ በማልችለው ጥልቅ ሐዘን ውስጥ እገባለሁ። እንደው በእውነት ውድ ተከታታይ ቤተሰቦቻችን የእኛ ልጆች ስለ እኛ ሲያወሩ አባቶቻችን ብለው ምን ያወሩ ይሆን? እንደው በእውነት ምን ሰርተናል? አሰራሩ ቤተ አባ ሊባኖስን ያስታውሰናል። በቅዱስ ላሊበላ እጅ ታንጿል። ዞዛምባ ቅዱስ ጊዮርጊስ ገዳም በማዕከላዊ ጎንደር ዞን በምስራቅ በለሳ ወረዳ ይገኛል። ገዳሙ ከአዲስ አበባ 730 ኪሎ ሜትር፣ ከባህር ዳር 170 ኪሎ ሜትር፣ ከጎንደር በምዕራብ በለሳ በኩል 120 ኪሎ ሜትር ርቀት ላይ ይህን ገዳም ያገኙታል። ወደ ጎንደር የተጓዝነው ለሌላ ጉዳይ ቢሆንም እዚያ ድረስ ተኪዶ ዞዛንባን ቅዱስ ጊዮርጊስ ገዳም አለመሳለም ነውር ነው ብለውን ቦታው ለመሳለም በረከትን ለማግኘት ወደዚህ ቦታ ጎራ አልን። ይህ ታሪካዊና ጥንታዊ የሆነው የዞዛንባ ጊዮርጊስ ገዳም በ1160 ዓመተ ምህረት በዛጉዌ ሥርወ መንግሥት በንጉሥ ላሊበላ እንደተሠራ የሃይማኖት አባቶች ያስረዳሉ። ለዚህም ማሳያ የገዳሙ የኪነ ሕንፃ ውበት ልክ እንደነ ቅዱስ ላሊበላ ውቅር አብያተ ክርስቲያን ነው። ላሊበላን የመሠረቱት ቅዱስ ላሊበላ ያው እንግዲህ ላሊበላን ከመመሠረታቸው በፊት እዚህ ቦታ የመሠረቱት የሚባለው ይህን ነው። ይህ ሲሆን ያው እንግዲህ በወቅቱ ጸላኤ ሰናያት ይፈታተናቸው ነበር፣ ይህን ሲሰሩ ማለት ነው ቅዱስ ላሊበላ። አሁን እየተፈታተናቸው እያለ ያው እናትህ ሞተ፣ አባትህ ሞተ፣ ወንድም እህቶችህ፣ ሁሉም በቃ ቤተሰቦች ሞተዋል እያለ ይፈታተናቸው ነበር የሰሩት። መጨረሻ ላይ መምህር ሞተ፣ ሌላ ማን ሊበላል? ይህን ሰርተው ሊፈጽሙ ሲሉ መምህር ሞተ ሲባሉ ያን ጊዜ ደንግጠው የያዟት መጥረቢያ ወረወሯት ይባላል። እና መጥረቢያ የወደቀበት አሁን ጸበል ሆኖ ለዓለም እየተቀዳ ይኖራል። አሁንም በቃ አለ ዝም ብሎ በቃ እዚህ ውስጥ በዚያ በስተሰሜን በኩል አለ እዚያ ውስጥ የሚቀዳ ጸበል በቃ ክንዱ 40 ሜትር ምናምን ነው የሚባለው። አዎ ስለዚህ እየተቀዳ ያለ አሁንም ያው በቃ ለዓለም ድህነት እየሰጠ ያለ ጸበሉ እና እንዲያካሉ በኋላ
ወደ ላሊበላ ቀጥሎ ይባላል። እዛ በኋላ ይሄ ታሪካዊ ቦታ በግሮም በግመሮና ባገም ነው ተሸፍኖ የሚኖረው። እዛ ጌታ ኢየሱስ ክርስቶስ ይሄን የዚህን ቦታ ክብር ለመግለጽ ሲፈልግ አቡነ አብሳዲ ይባላሉ ከደብረ ምንኮ ከወዲያ ተነስተው በትዛዝ መጥተው እዚህ ተራራ ለተራራው ላይ በርሃው ላይ ይጸልዩ ነበር። አቡነ አብሳዲ በትግሬ አውራጃ ደብረ መንኮል ከምትባል ታላቅ ገዳም የመምህር አቡነ እግዚ መድኃኔ እግዚ መምህር ተማሪ ሆነው ሰባቱ መነኮሳት ወይም ሰባቱ ከዋክብት ተብለው ተሰይመው ሲኖሩ ሰባቱ ከዋክብትና መነኮሳት ተተባሩት አንደኛው አቡነ አብሳዲ ዘዙ ዛምባ፣ ሁለተኛው አባ ሳሙኤል ዘዋልድባ ይባላሉ። እነዚህ መነኮሳት እዚያ ቁመው ሲጸልዩ አቡነ አብሳዲ አንድ ቀን ጌታ ኢየሱስ ክርስቶስ ቅዱሳን ማናገር ልማዱ ነውና አቡነ አብሳዲ ሲጾሙባት ሲጸልዩባት ቁመው ሲጸልዩና ሲሰግዱባት የነበረች እንጨት ነበረች። ከእንጨት የተፈለፈለ እንጨት ሲጸልዩ ነበር። ለመቆም ማታስቆም ማታዘረጋ ከነበረች ከተፈለፈለች እንጨት ሲጸልዩ ሳለ ጌታ ኢየሱስ ክርስቶስ አንተ እዙዝ ነህና ወደ ምስራቅ በኩል ባለሽ ደብረ ሲና በምትመስል ተራራ ባለሽ ደብረ እዙዝ ከምትባል እዙዝ ነህ ታዛዥ ነህና ሄደህ ከዛሽ ቦታ ነው የምትቀመጥ ብሎ አዘዛቸው። እሳቸውም ከደብረ መንኮል ገዳም አንስተው ወደዚህ ሲመጡ ስታዘዙ 444 መነኮሳት አብረዋቸው እንዲነሱ እጽዋቱን ሁሉ አብረዋቸው ተነስተው እጽዋቶቹን ጽና ጽንኡ በመካኒክሙ ብለው ሌሎቹን ሲያውግዟቸው ሁለት እጽዋቶች ዋርካ የሚባሉ 444 መነኮሳት እየመሩ አንበሳ አቡነ አብሳዲ በዝሆን አቡነ ሳሙኤል በአንበሳ ሌሎች 444 መነኮሳት በአንበሳ ተጭነው ከደብረ መንኮል ገዳም አንስተው ወደ ደብረ ዙዝ ምስራቅ ወደ ምስራቅ ደብረ ሲና ወደምትመስል ገዳም መጥተዋል። ከዚያ መጥተው ወደ ተራራው ሲደርሱ አንዲት ዋርካ በኋላቸው አንዲት ዋርካ በፊታቸው ጥላ ሆና እያረፈች ትመራቸው ነበር። እየመራቻቸው ስትሄድ ከተራራው ጥግ ሲደርሱ አርፈው አንዲት ዋርካ ጸድቃ ቀርታለች። ወዲያውኑ ዋዜማ አድርሰው ዛቲ ቲመራፌል አለም ብለው ይቺ ዋርካ እዚህ ጸድቀሽ እንደምትቀሪ ይቺ ናሽ ተፈራሽ ብለው አዘዋት አንዲቱ ከጥጉ ጸድቃ ትገኛለች። ያቺ ዋርካም እስከ ጊዜ ዘመኗ ድረስ ኖራ አሁን ያው የተወሰነ እንትላላት እንጨት የተወሰነ ድውይ የሚፈውስ ኃጢአት የሚደመስስ መካን የሚያስወልድ እንጨት ነበራትና ከዚያ ቅዱሳን በየምዕራፉ እያረፉ መሄድ ልማዳቸው ነውና ከፍ ብለው ከመካከሉ ላይ ከወገራን ከሚያሳይ መተያያ ድንጋይ ከሚባል ላይ አረፉ። እዚያ ላይ ሲያርፉ እለቱን አቡነ ዘበሰማያት አድርሰው ሲነሱ ገተም የሚባል እንጨት በቅሎ ይገኛል። ዛሬ ሆኑ ማረፊያ ምዕራፈ ቅዱሳን ተብሎ አቡነ ዘበሰማያት ደግሞ ምዕራፈ ቅዱሳን ብለው ተነስተዋል። እዛም 444 መነኮሳት ከገዳሙ ከወጣው ተራራው ከወጡ በኋላ አራቱን ማዕዘን ባርከው አንዷ ዋርካ እየመራቻቸው ከላይ ተራራው ወጥተዋል። ተራራው ከወጡ በኋላ ወደ ሰሜን በኩል ካለው ቦታ ሲደርሱ አንዷ ዋርካ ጸድቃ በቅላ ቀርታለች። አራቱን ማዕዘን ካዩ በኋላ በምስራቅ ላሊበላ፣ በደቡብ ግሸን፣ በምዕራብ ማኅበረ ሥላሴ፣ በሰሜን አክሱም ጽዮን ሲያዩ ዛቲ እቲ ምራፍኤል ዓለም ብለው አራቱን ማዕዘን ካዩ በኋላ የኔ ቦታ የኔ መቀመጫ ይቺ ተራራ ናት ብለው አመስግነው ተቀምጠውባታል። ዙዛምባ ቅዱስ ጊዮርጊስ ገዳም። የዙዛምባ ቅዱስ ጊዮርጊስ ገዳም ገዳም ሆኖ የተገደመው በ14ኛው መቶ ክፍለ ዘመን በአጼ ይስሐቅ ዘመነ መንግስት ሲሆን የገዳሙ የፊት ለፊት ገጽታ እጅግ ውብ ለአይን ማራኪ ሲሆን የጀርባውን ክፍል ለመጎብኘት የአስር ደቂቃ የእግር ጉዞ ማድረግ ግድ ይላል። አቡነ አብሳዲ እጹብ ታሪከኛ ነበሩና ከፈቀዱላቸው በኋላ ተመልሰው መጥተው በጸሎታቸው ሲያዩት የማልዳው ጥላ ደጎማ የባታው ጥላ እንደ ወርቅ ሲሆን ጊዜ ይሄ ለዛሬ ለእኛ ቢመችም ለኋላ ትውልድ ግን ይሰፋል፣ ለገጸ በረከት፣ ለአገልግሎት፣ ለስርዓት፣ ለህግ ይሰፋል ሲሉ ተመልሰው እንደገና ሄደዋል። ተመልሰው ሄደው
ይሄ ተፈቅዶ ለና ላመሰግናለሁ ለነገር ግን ያነ ረጅምን ቦታ ስለሆነ ተርባለ ጣድቅ ትላልቅ ቦታና ደንበር ስላለ በዚህ መሰረት ይፈቀዱልን ብለው አስፈቀደዋል እዛ በኋላ ቤት ቤት ይሁንልዎት ሲባሉ አድርኒ በመለስ እንሊ በፈሰስ ይሄ ይሁንልኝ ብለዋል ይደረግልዎት ተብለው በዛን አንስተው አጼ ኢሳክ ዘመነ መንግስት አንስተው እስካሁን አስገድመው ሲያስገድሙ ቃላቸውን አውግዘው 444 መነኮሳትን ይዘው መሃሉ ገነት ዳሩ ሰዓት ይሁን ብለው አውግዘው ገዳም አስገድመው ሄደዋል አስገደመው ሲሄዱ የታኛውን ህንጻውን ቤተክርስቲያን ነው ገዳም ያደረጉት የላይኛውን ቃል ሲገባላቸው በሶስት ቀን ሱባይ ይገለጽልህ ያርመሞ ቦታ ይሆንልህ ብሏቸው ተራራው ያርመሞ የጸሎት የሱባይ ቦታ ሆኖ እስካሁን ሱባይ እየተገባበት ድው እየተፈወሰበት ውር እየበራበት አንካሳ እየተንዳበት የተለያዩ በሽታዎችም ኤድስም የተለያየ መካንም እየወለዱበት እስካሁን ድረስ በሬ ላም ስለት እየመጣ በአመት ውስጥ ቢያንስ እስከ 10 ፍየል ስለት ህፃን ተወልዶ ታዝሮ እየመጣበት ይገኛል እና የዛን ባቅዱስ ጊዮርጊስ ታሪክ ይህን ይመስላል ብዙ ታሪክ አለ ውጋግራ አለ ራሱ የቆመ ውጋግራ አለ ከላይ ሀረግ አለው በደንብ እንዲልና እንዲህ እንትን የሚላለ ብዙ ሀረግ አለው የውስጡ ማለት ነው እና በዚያኛው ውበቱ ሌላ ነው ትንሽ በዚህ ንፋስና ፀሐይ የተፈራረቀበት ዝናብ የተፈራረቀበት ትንሽ እንደዚህ መልኩም እንትኑ የሚቀየር እንጂ በወዲያኛው ያው ልዩ ነው የገዳሙ ኪነ ህንፃዊ ገጽታ እጅግ አስደናቂ ከመሆኑ በላይ የቅዱስ ላሊበላ የእጅ ጥበብ በእጅጉን የተራቀቀ መሆኑ ምስክር ነው ይህ ቅዱስ ስፍራ ከአንድ ወጥ አለት የተፈለፈለ ከመሆኑም ባሻገር ገና የእግዚአብሔር ጊዜ ሲደርስ የሚገለጡ ስፍራዎችን በውስጡ እንደያዘ የገዳሙ አባቶች ነግረውናል ጌታ ኢየሱስ ክርስቶስ በፈቀደው ሰዓት በፈቀደና በወደደ ሰዓት ይገለጻሉ ይባላል ይህ እንደሰሩ ይባላል ከዛ በኋላ ሌላ ሲሰሩ ቆይተው ውስጥ አለ ይባል ይገለጻል እየተባለ የሚታሰባል እና በዚህ ውስጥ አሁን በቃ በባትሪ ሳምንት ቢሄዱት የማያልቅ ቦታ አለ በዚህ ውስጥ ማለት በባትሪ ራሱ ከዛ ስውር ቤተክርስቲያን ይሉታል ብቻ ግን በባትሪ ብዙ ሰዓት በቃ ሳምንት ቢሄዱት አያልቅም ይባላል ሂዶ ሰው ይመለስ የተወረወረው ነገር ምናምን መለሳል አይባልም በዛው ነው የሚቀር እና ከመፍራትም ህዛም ይመለሳሉ ዋሻ ነው ሲገባት ዝቅ ብሎ የሚገባ እዚያ በኋላ ተቆሞ ይከዳል እና በጣም ብዙ መንገድ ያለው ነው እና ያነ ሲታይ አለ ቤተክርስቲያን ይላሉ አንዳንድ አባቶች ስለምናገሩ ያው አለ አንድ ስውር አለ ምናምን እያሉ አባቶች እንደዚህ እንትን ይሉናል ከቅዱስ ላሊበላ ጋር የሚያያዘው ታሪክ ላሊበላ ከጎጃም ትምህርት ቤት ቆይቶ ወደዚህ ሲመለስ በ11ኛው ክፍለ ዘመን ነው የሰራው ያነጸው ከላሊበላ ዞዝ 40 ዓመት ይበልጣል የሚል በአባቶቻችን ታሪክ አግኝተናል በስተ ምስራቅ በኩል ስውር ቤተክርስቲያን ከላሊበላ ጋር የሚያገናኝ ስውር ቤተክርስቲያን አለኛ ምን እናየዋለን ቤተ ሳሙኤል ይባላል ዋሻል ከውስ የተለያዩ ከቱሪስትም ከተለያየ ሀገር የመጡ ወስቱን ገብተው የተወሰነ አይተውታል እስካሁን አልተገለጸም አለ ግን ልክ እንደዋልድባ አብረንታንት ብሎ ከኢየሩሳሌም ጋር እንደሚገናኘው ሁሉ የዞዛምባ ቤተ ሳሙኤል ስውሩ ደግሞ ላሊበላን ያገናኛል ውስጥ ለውስጥ የሚል ቃል እንትን አለ ይህ የአባቶች የመንፈሳዊነት ፍሬ የሆነው ድንቅ ታሪካዊ ቦታ ቅርሱን ከመጠበቅ አንጻር በተለይም የዋሻው የፊት ለፊት ገጽ ከፀሐይ ከንፋስና ከዝናብ ለመከላከል ተብሎ የተገጠመለት በትልልቅ ብረቶች የተዋቀረው መጠለያ የገዳሙን ውበት ከማሳነሱን ባሻገር በዚሁ ፍልፍል ዋሻ ላይ እያደረሰ ያለው ጉዳት አባቶችን ስጋት ላይ መጣሉን አልሸሸጉንም ፀሐይና ዝናብ ሲፈራረቅበት አይተው እነዚህ አሁን የነዚህ ቤት ሌላ ነው ነበር እዛ ላይ ያለ እዚህ ላይ እነዚህ ውበታቸው ላይ በውስጥ ያሉትና እነዚህን ስታነጣጥሩ በጣም ያሳዝናል ይሄ እና በውስጥ ያሉት በደንብ ህነቀጽራቸው ነው ያሉ ህነቀጽራቸው እንደተቀረጹ ማለት ነው በደንብ ህነ ውበታቸው ነው ያሉ በውስጥ ያሉት እና ይህን ያያካል አንዳንድ እንዲረዳ አድርጓል ያው እንግዲህ እርዳታው እየጀመረ ነው እንግዲህ በተቻላችሁ እናንተ ደግሞ የምትደግፉት ነገር ካለ ያው ብታዩት ለማለት ነው ልክ እንደ የመራ ጥገናና እንደ ላሊበላ ጥገና ቢደረግለት ትልቅ ከወድ ያለ ጥገና ቢደረግለት አገልግሎት ይሰጣል ትልቅ እርዳታ ያስፈልገዋል ቤተክርስቲያኑ በዚሁ ቦታ የሚገኙ አባቶች አንድ ነገር ይሉናል
يهن يابطو تشاتشون فري نونا ايو تملكتو تسالمو بركتن اغينو لچگراتشنم مفتهي هونو بمالت بأباتاو يتتنا ترتونال ندلالي بلا قرانا طبقا قرسن لماسطبق بالدرشا اسكاون يتلا يقول لما بوتا بمونو مكينا مسمر بالا مغباتو አስፋልት ባለመኖሩ የተለያየ ሀገር ፈልቅ ሀገር መጥቶ ለማየት ይሄ ችግር አለበት። ይሄ ችግር ላሊበላ ለምሳሌ ላሊበላ በፊት ጻጥ ገና ይደረግለታል በሚል ባለስልጣኖች መጥተው አይተው ፎቶ ሁሉ አንስተው ቃለ መጠይቅ ተደርጎ ነበር። ለነገር ግን ይሄን ለማድረግ አንድ ባለሀብትም ለመምጣት ትልቁ መስመር መኪና ነው። የመኪና መስመር የተጓደለ በመሆኑ ሁሉ ጊዜ መጥቶ ሁሉ ባለስልጣን ያየዋል። አይቶ ግን ወደ ተጓር ሲመለስ መኪና ከለለና መብራት ከለለ ውሃም ከለለ ከተማ ሁሉ ከተማ ስለማይመስል ቤተክርስቲያኑ ለማሰራት አንድ ይሄ ጉድለት ነው። ሁለተኛ ኢኮኖሚው ቆላማ ቦታ በመሆኑ ገንዘብ ባለመኖሩ ቤተክርስቲያኑ እየተጎዳ ይገኛል። ነቅቷል፣ ፈርሷል፣ ጥገና ይደረግለታል የሚል ዘላለም ሳቤ ካልሆነ በቀር ወደ ተግባር ለመግባት ብዙም አይደለም። መንግስት የተወሰነ ድጋፍ አድርጓለን። ይሄ ተጀመረው ያያችሁት ይሄ ተጀመረው ህንጻውን ገንዘብ በማጣት አቁሟል። የተወሰነ ድጋፍ ተደርጓል ግን በቂና ደሞ ቤተክርስቲያን የሚያቀፍ ነገር አይደለም። ዘመናዊ ቤተክርስቲያን ላይሆን ይተሰራል። ለነገር ግን ይሄ ኋላም ነገ የሚሰራ ነገር ነው እንጂ ይሄኛው ይሰራ ኑሮ ለትውልድም ትርፍም ሀብትም ለትውልድም ትልቅ ቅርስና ዲዛይኑ ያማረ የሰመረ ነገር ግን ነበረ። ይሄን ትኩረት ያደረገበት የለም። ለወደፊት ግን ያው እንደኛ ይሄ ቤተክርስቲያን ቢጎዳ ማይተካ እንግዲህ ማይሰራ እስካሁን የተሰራው ስራ ዲዛይኑ እየተበላሸ እየተፈረፈረ እየሄደ ስለሆነ ለሚመለከተው አካል ሁሉ ጉዳዩን አይቶ ተግባር ቢደረግልን እንወዳለን። ሰውን ተስፋ የቆረጠው እንደዚህ ማይጠይቀው የለም ማያጠናው የለም። አጥንቶ ግን ትንሽ ነገር ይሄን ያደረገለት ነገር ስለሌለ ነው። ቢመጣ በየጊዜው ደርሶ ሊሄድ ነው የሚል ተስፋ ቆረጠ የሆነ ህዝብ ነው። ስለዚህ ያው ቶሎኑ ታይቶ ባለስልጣን አይቶት የጥገና ክፍሉ በሀገሪቱ ላይ እየተቀመጠው አይቶ ቶሎ ብሮሽም ያረግለት ጥሩ ነው። እግዚአብሔርን በመድር ማስደሰት የሚችል ማንንም ወገን በመንግስቱ በታላቅ ክብር ይኖራል። ቅዱስ ባስሊዮስ ዘቂሳሪያ የዞዛምባ ቅዱስ ጊዮርጊስ ገዳም በረከት በሁላችንም ላይ ይደር። ይቆያል።